የአራና ትግራይ የህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ ኢትዮጵያ ህዝቦች የትግራይ ህዝብና ቤተክርስቲያን ካርተዋል የሚል የመቀለ ሀገረ ስብከትና የነገረ መለኮት ሙራም ማህበር የጋራ መግለጫ አጋርቷል። ለመሆኑ አቶ አምዶም ሐሳቡን ያጋሩ ተስማምቶበት ነው ወይ የሚለውን ስልክ ደውለን ጠይቀናቸዋል። የሰጡ ምላሽ ለእናንተ እናደርሳለን። ከኢጃቤ ላይ እጃችሁን አንሱ የሚለው የሙስሊሞች ተቃውሞ ተጠናክሮ ቀጥሏል። ዘመቻው ሰፊ ተቀባይነት እያገኘ ነው ተብሏል። የምክር ቤት አባል ጭምር ዘመቻውን ተቀላቅሏል የተባለው ተቃውሞ የተነሳውም በምን ምክንያት ይሆን ይጠብቁ። ሰሞኑን በተናገሩ ንግግር ምክንያት ተቃውሞ ያስተናገዱት ብፁዕ ቅዱስ አቡነ ማቲያስ በአንድ ክስተት ላይ ተገኝቷል። ፓትርያርኩ የተገኙበት ክስተት ምንድነው የሚለውም በዜናችን ይዘናል። በትግራይ ክልል የተለያዩ ከተሞች እድሜያቸው ከ18 ዓመት በላይ ለሆኑ ዜጎች እየተሰጠ ስላለው የኮሮና ክትባት ጉዳይም ዝርዝር አለን። በእስራኤል ውስጥ የእርስ በርስ ጦርነት እንዳይከሰት ስጋት እንዳላቸው የአገሪቱ ባለስልጣናት አስታውቋል። ለመሆኑ ከፍልስጤም ጋር ሰሞኑን ግጭት ውስጥ የገባችው እስራኤል በውስጧ የእርስ በርስ ጦርነት እንዳይፈጠር የተሰጋበት ምክንያት ምንድነው? እርስ በርስ ጦርነት ውስጥ ይገባሉ ተብሎ ተፈራውስ በእነማን ማከን ነው? ምላሹን በዜናችን ይዘናል። ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች ዛሬ ኢትዮ ታይምስ ለተይ ዜና መራ ገብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፈን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን ሀገር መከላከያ ሰራዊት በማይካራ ጭፍጨፋ ላይ ተሳትፎ አድርጓል ያላቸውን ኃይሎች መደምሰሱን ገልጿል። መከላከያ ደመሰስኩኝ ያለው ከሱዳን በመነሳት በማይካራ አድርጎ ወደ ሀገር ውስጥ ሊገባ የነበረ 300 የህወሃት ኃይል ነው። በዛሬው ዕለት መግለጫ የሰጡት የሀገር መከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ተወካይ ብርጋዴር ጀነራል ተስፋ አያሌው ቡድኑ በማይካራ ጭፍጨፋ አድርሶ ወደ ሱዳን በመሸሽ ተደራጅቶ የተለያዩ የመገናኛ መሳሪያዎችና መድኃኒቶችን በመያዝ ወደ ሀገር ውስጥ ሊገባ ሙከራ ስለማድረጉንም ሰራዊቱ በወሰደው እርምጃ መደምሰሱን ገልጿል። ሀገራዊ ኃላፊነት ተሰጥቷቸው በአሜሪካ ይገኙ የነበሩና ሀገርን በመካር ሱዳን ካርቱም ከሚገኙ የህወሃት አመራሮች ጋር ወደ ሀገር ውስጥ የመገናኛ መሳሪያዎችና መድኃኒቶችን ለማስገባት ሲንቀሳቀሱ ነበር ብሏል። በሱዳን መንገድ ላይ በውሃ ጥም የተንጠባጠቡ የህወሃት አባላቶችና እጃቸውን ለመስጠት ፈቃደኛ ያልሆኑ ሙሉ በሙሉ ሰራዊቱ እርምጃ ወስዶ ደምስሷቸዋል ሲሉም ተደምጧል። ከዚህ በተጨማሪ ብዛት ያለው የሬዲዮ መገናኛ ሳተላይት ስልኮችና መድኃኒት በቁጥጥር ስር መዋሉን ኃላፊው ስለመግለጻቸው ከሀገር መከላከያ ሰራዊት የተገኘው መረጃ አመልክቷል። እስራኤል በጋዛ የምትወስደውን እርምጃ አጠናክራ ቀጥላለች። አምስተኛ ቀኑን በያዘው የፍልስጤምና እስራኤል ፍጥጫ ፍልስጤም ታጣቂዎች ሮኬቶችን መተኮስ መቀጠላቸውን ተከትሎ የእስራኤል ወታደሮች በጋዛ የሚወስዱትን እርምጃ አጠናክረዋል። የእስራኤል መከላከያ ኃይል እንደሚለው ጥቃቱ አሁንም ድረስ እየተካሄደ ሲሆን ወታደሮች በአየርና በእግረኞች በመታገዝ ጥቃቱን እየፈጸሙ ነው። ነገር ግን ወታደሮች ወደ ጋዛ አለመግባታቸው ተገልጿል። በጋዛ ሮኬቶች፣ ተዋጊ ጀቶችና ሄሊኮፕተሮች ጥቅም ላይ ሲውሉ እንደነበር ቢቢሲ ዘግቧል። እስራኤልና ፍልስጤማውያን ሰኞ ዕለት ወደ ለየለት ግጭት ውስጥ መግባታቸውን ተከትሎ እስካሁን ከመቶ በላይ ሰዎች ጋዛ ውስጥ የተገደሉ ሲሆን እስራኤል ውስጥ ደግሞ 7 ሰዎች ህይወታቸው አልፏል። በሌላ በኩል እስራኤል ውስጥ የሚገኙ አይሁዶችና አረቦችም ግጭት ውስጥ ገብተዋል። የእስራኤል ባለስልጣናት ነገሮች በዚህ መልኩ ከቀጠሉ ወደ እርስ በርስ ጦርነት እንዳያመራ ስጋታቸውን ገልጸዋል። የመከላከያ ሚኒስትሩ ቤኒ ጋንትስ በበኩላቸው በሀገሪቱ የተቀሰቀሰውን አለመረጋጋት ለመቆጣጠር ከፍተኛ ቁጥር ያለው ወታደር እየተሰማራ እንደሆነና እስካሁንም ከ400 በላይ ሰዎች በቁጥጥር ስር መዋላቸውን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ መከላከያ ኃይሉ በጋዛ ታጣቂዎች ላይ እየወሰደ ያለው እርምጃ አስፈላጊ እስከሆነበት ጊዜ ድረስ እንዲቀጥል በሰጡት መግለጫ አስታውቀዋል። በመግለጫውም ጋዛን የሚመራው እስላማዊ ቡድን ሐማስ ላደረሰው ጉዳት ከባድ ዋጋ ይከፍላል ብለዋል። የሐማስ ቃል አቀባይ የሆኑት ግለሰብ በበኩላቸው ቡድኑ የምድር ጥቃት ለመፈጸም የሚወስን ከሆነ የእስራኤልን ወታደሮች መራር ትምህርት እንሰጣቸዋለን ሲሉ ተደምጠዋል። የእስራኤል መንግስት በእስራኤላውያንና አረቦች መካከል ከፍተኛ አመጽ መነሳቱን ተከትሎ በሎድ ከተማ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። በሎድ ከተማ በተነሳው አመጽ መኪኖች ጋይተዋል፣ እንዲሁም 12 ሰዎች ተጎድተዋል። የከተማው ከንቲባም ስማቸው ከእርስ በእርስ ጦርነት ጋር ተያይዞ እየተነሳ ይገኛል። የእስራኤል የድንበር ጠባቂ ፖሊሶችም ከዌስት ባንክ እንዲመጡ ተደርጓል። በቴል አቪቭ አቅራቢያ ባለችው የሎድ ከተማ የሚኖሩ እስራኤላውያን አረቦች የጀመሩት የተቃውሞ ሰልፍ ወደ ረብሻ ተቀይሮ ፖሊስ ላይ ድንጋይ በመወርወሩ ፖሊስ ከፍተኛ ድምጽ በሚያሰሙ ፍንዳታዎች ምላሽ ሰጥቷል። የእስራኤል መገናኛ ብዙሃን እንደዘገቡት በሎድ ከተማ በርካታ የንግድ ሱቆችና ምኩራቦች በእሳት ተያይዘዋል። ሮይተርስ እንደዘገበው ደግሞ አንድ አረብ እየነዳ በነበረበት ወቅት አይሁዶች መኪናውን በድንጋይ አጥቅተዋል። የፍልስጤም ተዋጊዎች በበኩላቸው እስራኤል በጋዛ ሰርጥ ባካሄደችው የአየር ጥቃት አንድ ህንፃ ሙሉ ለሙሉ መውደሙን ተከትሎ በመቶ ሺዎች የሚቆጠሩ ሚሳይሎችን ወደ ቴል አቪቭ ተኩሰናል ብሏል። የዚህ ሳምንቱ ግጭት ከአውሮፓውያኑ 2014 በኋላ ከባዱ የተባለ ሲሆን በርካታ ንጹሐን ዜጎች
ህንጻዎችና መሰረተ ልማቶች ከፍተኛ ጉዳት እያስተናገዱ ይገኛሉ። የእስራኤል መከላከያ እስከ 7000 የሚደርሱ ተጠባባቂ ወታደሮችን የጠራ ሲሆን ወደ ጋዛ ድንበር ደግሞ ወታደሮችንና ታንኮችን ማስጠጋት ጀምሯል። ግጭቱ አምስተኛ ቀኑን መያዙን ተከትሎ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ሁሉም አካላት ግጭቱን ለማብረድ እንዲሰሩ ጥሪ አቅርበዋል። በትግራይ ክልል የተለያዩ ከተሞች እድሜያቸው ከ18 ዓመት በላይ ለሆኑ ዜጎች የኮሮና ቫይረስ መከላከያ ክትባት እየተሰጠ መሆኑ ተገለጸ። የክልሉ ጊዜያዊ አስተዳደር ጤና ቢሮ እንዳስታወቀው ኮሮና ቫይረስን ለመከላከል እንዲያግዝ በመቀለ ከተማ የተጀመረውን የክትባት አገልግሎት በትግራይ ክልል ሁሉም አካባቢዎች ለመስጠት ጥረት እየተደረገ እንደሆነና ከጤና ሚኒስቴር 108000 ክትባት ለክልሉ እንደተላከ ተጠቁሟል። በዚህም ቀደም ሲል በመቀለ ከተማ ለሚገኙ የጤና ባለሙያዎች ሲሰጥ የነበረው ክትባት በከተማው በሚገኙ ሁሉም የጤና ተቋማት እድሜያቸው ከ18 ዓመት በላይ ለሆኑ ዜጎች መሰጠት እንደተጀመረ የክልሉ ጤና ቢሮ አስታውቋል። የክትባት ዘመቻው በሽረ እንደ ሰላሴ፣ አክሱም፣ አዲግራት፣ ፍራወይኒ፣ ማይጨውና አዲሹ ከተሞች በተያዘው ወር ውስጥ እንደሚቀጥል ተገልጿል። በተጨማሪም ክትባቱን ወደ ክልሉ ሁሉም አካባቢዎች ለማሰራጨት ተጨማሪ ክትባት ከጤና ሚኒስቴር እየተጠበቀ እንደሆነ፣ ክትባቱን ማቆያ ፍሪጅ ዝግጅትና የጤና ባለሙያዎች ስልጠና እንደሚካሄድም ተነግሯል ሲል ኢዜአ ዘግቧል። ከትግራይ ክልል ጋር በተያያዘ ዘሌላ ዜና በመቀለ ለክረምት የሚሆኑ ተጨማሪ መጠለያ ጣቢያዎች ለማጠናቀቅ እየተሰራ ነው ተብሏል። ከተለያዩ የትግራይ አካባቢዎች ተፈናቅለው በመቀለ ለሚገኙ ዜጎች ለክረምት የሚሆን ጊዜያዊ መጠለያ እየተሰራ መሆኑን የተናገሩት የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ናቸው። ዋና ስራ አስፈጻሚው ተፈናቃዮቹ ያሉባቸው መጠለያዎችን የጎበኙ ሲሆን ለተፈናቃዮቹ በሂደት ዘላቂ መፍትሄዎች የሚበጅ ይሆናልም ብለዋል። ዶክተር አብርሃም አሁን ያለው መጠለያ በቂ ባይሆንም በአስቸኳይ ሊጠናቀቅ የሚችልባቸውን መንገዶች ና አማራጮች እንደመለከት እድል ሰጥቶኛል ነው ያሉት። ስራው በፍጥነት እንዲጠናቀቅ አቅጣጫ መቀመጡንም ጭምር ነው የተናገሩት። ቅዱስ ፓትርያርኩ በተለያዩ ቋንቋዎች የተተረጎመውን ቃለ አዋዲ በይፋ መረቁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምትመራበት ቃለ አዋዲ በሰበካ ጉባኤ ማደራጃ መምሪያ አማካኝነት በእንግሊዝኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች ተተርጉሞ በብፁዕ ቅዱስ አቡነ ማትያስ ቀዳሚ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያው ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት በጽርሐ ተዋህዶ አዳራሽ መመረቁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ዘግቧል። ከሂጃቤ ላይ እጃችሁን አንሱ በሚል እየተደረገ የሚገኘው ተቃውሞ ተቀባይነትን እያገኘ ነው። በሶማሊያቷ ሞዴል የተጀመረው ከሂጃቤ ላይ እጃችሁን አንሱ የሚለው ዘመቻ በአሜሪካዊቷ የምክር ቤት አባል ጭምር ተቀባይነት ማግኘቱ ተዘግቧል። አልጀዚራ እንደዘገበው ኑሯን በኖርዌይ ያደረገችው ትውልደ ሶማሊያዊቷ ሞዴል ራውዳ መሐመድ በማህበራዊ ትስስር ገጽ የጀመረችው ከሂጃቤ ላይ እጃችሁን አንሱ ዘመቻ በሺዎች በሚቆጠሩ ሰዎች ተቀባይነት አግኝቷል። ባለፈው ወር የፈረንሳይ የህግ መወሰኛ ምክር ቤት ያቸው ከ18 ዓመት በታች የሆናቸው ታዳጊዎች በአደባባይ ሂጃብ እንዳያደርጉ በአብላጫ ድምፅ አጽድቆ ነበር። ይህን ተከትሎ ሞዴሏ ዘመቻውን ጀመረች። የፈረንሳይ መንግስትም በዚህ ውሳኔው ከሙስሊሙ ማህበረሰብ ውግዘት ደርሶበታል። ራውዳ በእጇ ላይ ጽፋ የጀመረችው ዘመቻም በፈረንሳይኛ ቋንቋ ተተርጉሞ በማህበራዊ ትስስር ገጾች በበርካቶች ሀሳቡን በማስተጋባት እንዲቀላቀሉ ሆኗል። ዘመቻውን አሜሪካዊቷ የምክር ቤት አባል ኢልሃን ኦማርን ጨምሮ ሌሎች እውቅ ሰዎችም ተቀላቅለውታል ተብሏል። ሞዴሏ ለሙስሊም ሴቶች መብት እንደምትታገልም ከአልጀዚራ ጋር በነበራት ቆይታ ገልጻለች። ባልደራስ ሀገር አቀፍ ምርጫው ፍትሐዊነት የሚጎድለውና በችግሮች የተተበተበ ነው አለ። ስድስተኛው ሀገር አቀፍ ምርጫ ከቅድመ ምርጫ የመራጮች መዝገባ ሂደት አንጻር ሲፈተሽ ነጻ መሆንና ፍትሐዊነት የሚጎድለው መርሆችን ያልተከተለና በበርካታ ችግሮች የተተበተበ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነቅፏል። ፓርቲው ለታዩት ችግሮቹ ዋነኛ ተጠያቂው የኢትዮጵያ ብሔራዊ ምርጫ ቦርድ ነው ብሏል። ባልደራስ ይህን ያለው በአዲስ አበባ ከተማ በሚገኙ የምርጫ ጣቢያዎች የታዩ ተግዳሮቶችን የሚዳስስ ባለ 12 ገጽ ዳሳ ጥናት ዛሬ ግንቦት 6 ይፋ ባደረገበት ወቅት ነው። ዳሰሳው የሸፈነው 218 የምርጫ ጣቢያዎችን እንደሆነ ፓርቲው በራስ አምባ ሆቴል በሰጠው መግለጫ አስታውቋል። በምርጫ ጣቢያዎችና በመራጮች ምዝገባ ሂደት የታዩ ችግሮችን ነቅሶ ለማውጣት እንደተደረገ የተገለጸው ይህን የዳሳ ጥናት ያከናወነው ፓርቲው ለዚሁ ጉዳይ ያቋቋመው ቡድን ነው ተብሏል። በጥናቱ ከተደረሰባቸው ግኝቶች መካከል ከብሔርና የእምነት ማንነት ጋር በተያያዘ የምርጫ ካርድ ማደል አንዱ መሆኑን ፓርቲው ገልጿል። የምርጫ ካርድ መውሰድ የማይገባ
ባቸው ምናልባትም ከሌላ አካባቢ የመጡ ዜጎች የሐሰት ምስክር በማቅረብ የምርጫ ካርድ እንደሚወስዱ በጥናቱ የተረጋገጠ ጉዳይ ነው ሲል ባልደራስ በዳሳ ጥናቱ ወንጅሏል። አንዳንድ ሰዎች በርካታ የምርጫ ካርዶች ያላግባብ ማውጣታቸው፣ ከአጎራባች የኦሮሚያ ወረዳዎች የመጡ ሰዎች ካርድ መውሰዳቸው፣ የምርጫ ቦርድ ከነዋሪዎች ጋር ተመጣጣኝነት ያለው የምርጫ ጣቢያዎች አለመክፈቱ የችግሮቹ መንስኤ እንደሆኑ ለመረዳት ይቻላል ብሏል ባልደራስ ለእውነተኛ ዲሞክራሲ ፓርቲ። 45% ያህሉ የስድስተኛው ሀገር አቀፍ የድምጽ መስጫ ወረቀቶች በደቡብ አፍሪካ ነው የሚታተሙት ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ድምጽ መስጫ ወረቀት የህትመት ሂደትንና ደህንነት አጠባበቅ ስርዓቱን ለፖለቲካ ፓርቲ መሪዎች ማስጎብኘቱን አስታውቋል። ቦርዱ ከፖለቲካ ፓርቲዎችና ሚዲያዎች የተውጣጣ የልዑካን ቡድን ወደ ደቡብ አፍሪካ በመላክ የድምጽ መስጫ ወረቀት ህትመትን እንዲጎበኙ ማድረጉን አስታውቋል። በጉብኝቱ ለልዑካኑ የህትመት ሂደቱን፣ የቴክኒክና የደህንነት አጠባበቅ ስርዓቱን በዝርዝር ማሳየት ስለመቻሉ ነው የተገለጸው። በድምጽ መስጫ ወረቀቶች ላይ የሚኖረውን የእጩዎች አደራደር ቀደም ተከተል ቦርዱ የፍታዊ አሰራሩ አንዱ ማሳያ አድርጎ እንደሚወስድ ይገልጻል። ይህንኑ ታሳቢ በማድረግም የቀደም ተከተሉን መወሰኛ ሎተሪ ባሳለፍነው መጋቢት 25 ቀን በይፋ አስጀምሯል። ከዚያም ወዲህ የድምጽ መስጫ ወረቀቶች ህትመት ተጀምሯል። ህትመቱ በሁለት የደቡብ አፍሪካና የተባበሩት አረብ ኤሚሬቶች የህትመት ማህበራት የሚከናወን ነው። በደቡብ አፍሪካ ሬንፎርም ህትመት ማህበር የሚካሄደው ህትመት ከአጠቃላይ የምርጫ የድምጽ መስጫ ወረቀቶች 45% ያህሉን የሚሸፍን ነው። ህትመቱ የደቡብ ብሔር ብሔረሰቦች፣ የአማራ፣ የሲዳማና የደቡብ ምዕራብ ህዝቦች ህዝበ ውሳኔን ያካትታል። ቀሪው ህትመቱ 55% በዱባይ በሚገኘው አልጉህራር ማህበር እየተከናወነ ይገኛል። እንደ ቦርዱ ገለጻ ልዑካኑ የጎበኙትም በደቡብ አፍሪካ በሬንፎርም ህትመት ማህበር በመካሄድ ላይ ያለውን የህትመት ሂደት ነው። ጉብኝቱ ለአራት ቀናት የዘለቀ ሲሆን የህትመት ሂደቱንና የደህንነት አጠባበቁን በተመለከተ በአታሚው የስራ ኃላፊዎች ገለጻ ተሰጥቷቸዋል። የብልጽግና፣ የአማራ ብሔራዊ ንቅናቄ፣ የህብር ኢትዮጵያ፣ የኢትዮጵያ ሶሻል ዲሞክራሲ ፓርቲ እንዲሁም የመላው ኢትዮጵያ አንድነት ድርጅት ከፍተኛ አመራሮችን ጨምሮ የፖለቲካ ፓርቲዎች፣ የጋራ ምክር ቤት ሰብሳቢና የሚዲያ አካላት በጉብኝቱ መሳተፋቸውን ቦርዱ አስታውቋል። የተራዘመው ነው በመላ ሀገሪቱ በ11 ክልሎችና የከተማ መስተዳድሮች ሲካሄድ የቆየው የመራጮች ምዝገባ ዛሬ ግንቦት 6 ቀን 2013 ይጠናቀቃል። መራጮች ይህን አውቀው ካርድ እንዲወስዱም ቦርዱም ሆነ ጠቅላይ ሚኒስትር አብይ አህመድ ጭምር ጥሪ አቅርበዋል። ቦርዱ 31.7 መራጮች ተመዝግበዋል ሲል ከሳምንት በፊት ማስታወቅ የሚታወስ ነው። የህዳሴ ግድብ በአፍሪካ ነጻ የንግድ ቀጠና ውስጥ እንደማሳያ ሊወሰድ ይገባል ብሏል ፌሊክስ ሼስኬዲ። ዲሞክራቲክ ሪፐብሊክ ኮንጎ የታላቁ የኢትዮጵያ ህዳሴ ግድብ የአፍሪካ መሪዎች በሚፈልጉት በአፍሪካ ነጻ የንግድ ቀጠና ማሳያ ሊሆን እንደሚገባ አስታውቃለች። የሀገሪቱ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ሼስኬዲ በአዲስ አበባ፣ ካይሮና ካርቱም የነበራቸውን ጉብኝት ካጠናቀቁ በኋላ የሀገሪቱ የአፍሪካ ጉዳዮች አማካሪ ኮሚቴ መግለጫ አውጥቷል። በመግለጫው ሼስኬዲ የትብብር ምንጭ መሆን ገባው የውዝግብ ምንጭ በሆነው በግድቡ ጉዳይ ዙሪያ ከሀገራቱ መሪዎች ጋር መምከራቸውን አስታውሷል። ሼስኬዲ ኢትዮጵያ በአባይ ወንዝ ላይ እየገነባች ያለው ታላቁ የህዳሴ ግድብ የአፍሪካ መሪዎች በሚፈልጉት ነጻ አህጉራዊ የንግድ ቀጠና ውስጥ ሞዴል ሆኖ ሊወሰድ ይገባል ሲሉ ደጋግመው ማስታወሳቸውንም ጠቁሟል። ግድቡ የትብብርና ትስስር ምሳሌ እንጂ የመጥፎ እድልና ችግር ምንጭ መሆን እንደሌለበት በመግለጫው ተካቷል። አፍሪካ በበቂ ሁኔታ በመሰረተ ልማት የተሳሰረች እንዳልሆነች የተገለጸ ሲሆን ዲሞክራቲክ ሪፐብሊክ ኮንጎ የመሰረተ ልማት ግንባታዎች ጠቀሜታን ወሳኝነት ትረዳለች ብሏል መግለጫው። ሼስኬዲ የመጨረሻው መደረሻቸውን ያደረጉት በኢትዮጵያ ነበር። በአዲስ አበባ በነበራቸው ቆይታም ከፕሬዝዳንት ሳህለ ወርቅና ከጠቅላይ ሚኒስትር አብይ ጋር ተወያይተዋል። የሼስኬዲ ወደ ኢትዮጵያ መምጣት ለጊዜው የተቋረጠውን የሶስትዮሽ ድርድር ለማስቀጠል ሊሆን እንደሚችል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማክሰኞ ዕለት መግለጻቸው ይታወሳል። የፕሬዝዳንቱን ጉብኝት የተመለከተው መግለጫ ግብጽና ሱዳን በግድቡ ዙሪያ አስገዳጅ ስምምነቶች እንዲኖሩ ይፈልጋሉ ብሏል። ህልውናዬ በናይል ላይ የተመሰረተው ነው በሚልም ግብጽ ከፍ ያለ ስጋት እንዳላት ታስቀምጣለች። ኢትዮጵያ ደግሞ ግድቡ ለህዝቧ የኃይልና የመልማት ፍላጎት መሟላት ከምንም በላይ ወሳኝ እንደሆነ ትገልጻለች። ግድቡ የትብብር አቅም ሊሆን እንደሚችል በመጠቆምም አፍሪካ ህብረት መር በሆነና ለሁሉም በሚሰራ ስምምነት ቁርጠኛ ሆና እንደምትቀጥልም መግለጿ ይታወሳል። ኮሚቴው ከጉብኝቱ መጠናቀቅ በኋላ በአዲስ አበባ ከአፍሪካ ህብረት የፖለቲካ ሰላምና ደህንነት ጉዳዮች ዋና ኮሚሽነር አምባሳደር ባንኮሌ አዲኦዬ ጋር መክሯል። የኮሚቴው ጸሐፊ ከህብረቱ የሰላምና ጸጥታ ኮሚቴ ጋር ተገናኝተው መምከራቸውን ነው ያስታወቀው። ጉብኝቱ የተሳካ እንደነበርም ገልጿል።
ያራና ትግራይ የህዝብ ግንኙነት ኃላፊው አቶ አምዶም ገብረስላሴ የኢትዮጵያ ህዝቦች የትግራይ ህዝብና ቤተክርስቲያንን ካርቷል የሚጽፉፍ በማህበራዊ ገጻቸው ላይ አጋርቷል። አቶ አምዶም ያጋሩት ጽሑፍ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመቀለ ሀገረ ስብከትና የነገረ መለኮት ምሁራን ማህበር የጋራ መግለጫ ትርጉም እንደሆነ ገልጿል። ኢትዮጵያ፣ አማራ፣ ኤርትራ፣ ሶማሌና ኤምሬትስ በጋራ በትግራይ ህዝብ ላይ ጨፍጨፋና ወረራ ሲከፍቱ የኢትዮጵያ ህዝቦች በትግራይ ህዝብና ቤተክርስቲያን ላይ ክህደት ፈጽመዋል የሚል ነው ፖለቲከኛው በማህበራዊ ገጻቸው ላይ ያሰፈሩት ሐሳብ። አቶ አምዶም ባጋሩት የመቀለ ሀገረ ስብከትና የነገረ መለኮት ምሁራን ማህበር የጋራ መግለጫ ይስማሙ እንደሆነ ስልክ ደውለን ጠይቀናቸዋል። እርሳቸውም ተከታዩን አጭር ምላሽ ሰጥተውናል። በሱ ላይ ተስማምተው ነው ወይ ሼር ያደረጉት ለማለት ነው? ዜናውን ያጋራሁት ሀሳቡን ተስማምተውበት ነው ወይ የሚለው ነው። የምስማማበትም አልስማማበትም ስላለው አቶ አምዶም መግለጫውን ካጋሩ ከተወሰኑ ሰዓታት በኋላ በድጋሚ በማህበራዊ ገጻቸው ባሰፈሩት ጽሑፍ ደግሞ ቀደም ሲል ተከርተናል የሚል አንደምታ ያለውን መግለጫ ማጋራቴን ተከትሎ የፌስቡክ ጓዴ መካድ ሲያንሳችሁ ነው ጥሩ አደረግን አይነት ጽሑፍ ታጋርጋኛለች በማለት ምላሽ ሰጥቷል። አቶ አምዶም ለፌስቡክ ጓደኛቸው በሰጡት የመልስ ጽሑፍ የመንግስት ፕሮፓጋንዳ እንዳለው ተሽመት ፋቱ ትክክል አይደለም፣ እስቲ መንግስት ክዶ የነገረንና መልሶ ያመነባቸውን ሀቆች ልጠቁምሽ ሲሉ ቀጣዮቹን ሀሳቦች አስፍሯል። መንግስት የኤርትራ ሰራዊትና የተባበሩት አረብ ኤሚሬቶች ወደ ትግራይ አልገቡም ብሎ ነበር፣ ኋላ ላይ ግን እንደገቡ አመነ ይላሉ አቶ አምዶም። ጁንታው ተደምስሷል ቢባልም መልሶ ደግሞ በስምንት ግንባር እየወጋን ነው ሲል መንግስት አሳውቋል በማለትም ምላሽ ያሉትን ሰጥቷል። አንድም ንጹህ ሰው አልገደልንም ከተባለ በኋላ ቆይቶ ሲቪል ስለለበሱ ነው የተገደሉት ተብሏል። ጁንታው ንፋስ ላይ ያለ ዱቄት ሆኗል ተብሎ ተነግሮ ኋላ ላይ ደግሞ ህወሃት አሸባሪ ነው ተባለ ሲሉም አስፍረዋል። ፖለቲከኛው ምላሻቸውን ሲቀጥሉም የኤርትራ ሰራዊት ትግራይ ለቆ ይወጣል ቢባልም አሁንም ድረስ ዩኒፎርም ቀይሮ እዛው አለ። ጥቅምት 24 ህወሃት ጥቃት ጀመረች ተብሎ ቢነገርም ኋላ ላይ ግን ተዘጋጅተን ስለነበር በለው አልኩት ሲሉ አቶ አበር አዳሙ በሰሮቃ ለነበረ የአማራ ልዩ ኃይል አዛዥ ትእዛዝ መስጠታቸውን ተናግረዋል በማለትም አክለዋል። ማይካድራ ሳምሬ የሚባሉ የወያኔ የወጣት ቡድን 600 የአማራ ንጹሐን ጨፈጨፉ ቢባልም ኋላ ላይ ከ2500 በላይ ተጋሩ ንጹሐን ተጨፍጭፈው ተገኙ የሚሉት አቶ አምዶም መንግስት አንድም ሲቪል ትግራዊ አልገደልንም ያለ ቢሆንም ኋላ ላይ ግን በአክሱም ብቻ ከ800 በላይ ንጹሐን ተጋሩ እንደተጨፈጨፉ ወይንም የዘር ማጥፋት ወንጀል እንደተፈጸመ ተረጋገጠ በማለት ነው በማህበራዊ ገጻቸው ላይ ያጋሩት። የማህበረ ጎዴ፣ ማህበረ ድንግለት፣ የሳምረ፣ የተንቤን፣ የሐውዜን ጭፍጨፋ ወዘተ በትግራይ ህዝብ ላይ ተፈጸመ ካሉ በኋላም የዋልድባ መነኮሳት ጭፍጨፋና ግድያ፣ የደብረ ዳሙና የሌሎች አብያተ ክርስቲያን ድብደባ፣ የነጋሽ መስጊድ ድብደባም ከህወሃት የሚያያዙ ነበር ወይ ሲሉ ጥያቄን ያነሳሉ። 4.5 ሚሊዮን ህዝብ እርዳታ ጠባቂ፣ 1.5 ሚሊዮን ተፈናቃይ፣ ሁለት ዞኖቹ በወራሪ ሲያዙ ማለትም ዘር ማጽዳት ሲከወን እነዚህ ተግባራት ከህወሃት ጋር በምን ይያያዛሉ? የአቶ አምዶም ሌላኛው ጥያቄ ነው። አቶ አምዶም ሀሳባቸውን ሲያጠቃልሉም የህግ ማስከበር በሚል ሰበብ ከአራት ሀገራትና ከስድስት ክልሎች የተሰባሰበ ኃይል ጊዜ የማይሽረው በደል በንጹሐን ትግራይ ህዝብ ላይ ፈጽመዋል ብለዋል። We'll be right back.